Please subscribe, guys. Okay, salam salam din na chu. Zari masaya chu mendin no. Commercial bank bizum gizi ba sarasi wata ba online no. Sun indeed memulati chalari milona saya chu alum alat no. Selezi kamaje mereo is kamaje kashon na alam alat no. So stepun mekata talan lebba chu bizum gizi ba talayu ba kafi ul internet. ካፌ ላይ እየገባችሁ 200 እና ከዛ በላይ ብር እየከፈላችሁ አፕላይ የምታረጉ ሰዎች አላችሁ። ስለዚህ ዛሬ ማሳያችሁ እናንተ በነፃ ስቴፑን ያያችሁ ራሳችሁ የምትሞሉበትን ቢሮ ላይ ሆናችሁ የተለያዩ ቦታዎች ላይ ሆናችሁ የምትሞሉትን ነው ማሳያችሁ ማለት ነው። ስለዚህ ምንድነው እናረጋው በማንኛውም የምትጠቀሙበት ዌብ ብራውዘር ትገባላችሁ ማለት ነው። ሶ ለምሳሌ እዚጋ Commercial Bank of Ethiopia vakansı bir yere bağlı. Amda zaten bala, azlayım tevut. Vakansı Commercial Bank of Ethiopia ile azlay wana website numara alat no silazif katta. Vade vakansı ne yazık bey malat no. Azlayım sana kau, amda ziyamet alacual. Ayın vakansı geldiğinde mangin sıralacağım. Neden katta selamet alayım? Onun karantili yalnız nezin açıyor. So, hani elim salyız ley, bank training bile olay. Apply larkenna, apply mi lan tına kalla açıyor mu farklıktan? Apply mı arayın mı farklıktay? Salazir, sunum ne alem alat no? ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ግን ሰብስክራይብ ማድረግ እንዳትረሱ። ላይክ እና ሰብስክራይብ እንዲሁም ለሌሎች ደግሞ ለማያውቁት ኦንላይን አሞላሉን የማያውቁት ሰዎች ብዙ ስላሉ ለእነሱ ሼር ማድረግ አለባችሁ ማሳየት አለባችሁ ማለት ነው። ትንሽ ወሰብሰብ ያለ ስለሆነ እንደማንኛውም አፕላይ ለማድረግ ትንሽ ከበድ ይላል። እኛ ምንድን ነው ለመጀመሪያ ጊዜ ስለሆነ እኔ ኦልሬዲ አለኝ ኢሜል ግን ሬጅስተር ምትለዋል ነው ዛሬ የምንነካ ማለት ነው። ሬጅስተር ምትለዋል እዚህ ጋር ሬጅስተር ቶዳይ ምትላለች እሷን ክሊክ እናረጋለን። ኦኬ ስለዚህ ሬጅስተር ስንል እንደዚህ መጣልናል ማለት ነው። እኔ ኢሜልን ኮፒ ስላረኩ ፔስት ላረኩ እናንተ የራሳችሁን ኢሜል ላስገባላችሁ እዛም ከተል ላስት ኔም አለ ፈርስት ኔም ላስት ኔም የአያታችሁን ስም ነው ታስገቡት ማለት ነው። ፈርስት ኔም የራሳችሁን ሚድል ኔም በኋላ ስንደርስበት እናየዋለን። ከዛ ፓስዋርዳችሁን ታስገባላችሁ። ስለዚህ ፓስዋርዱን ከሁለቱ ላይ ይሞላል ማለት ነው። ከዛ በመቀጠል ሳብሚት ምትለዋን እንነካለን። ሳብሚት አንዴ ክሊክ እናደርጋለን። ኦኬ ከዛ እንደዚህ ይመጣላችሁ። ሪዝም ምትለዋን የመጀመሪያውን ባይ ዲፋልት የሚመርጠውን ዝም ብላችሁ ትተውታላችሁ። ከዛ ቹዝ ፋይል ብላችሁ ማስገባት ነው ማለት ነው። ስለዚህ የራሳችሁን ሲቪ ታስገባላችሁ። ኦኬ እንደዚህ ካርን በኋላ ኮንቲኒው ምትለዋን እዚህ ጋር ኮንቲኒው ምትላለች እሷን ክሊክ እናደርጋለን። ኦኬ እንደዚህ ያመጣልናል ማለት ነው። ስቴፑን እየተከታተላችሁ ነው በእርግጠኝነት። ስለዚህ ብዙ ማይከብድም። ኦኬ ስለዚህ ሶስት ነገሮች አሉ። እዚህ ላይ እንደምታዩት ኢንተርፐርሰናል ኢንፎርሜሽን አለ፣ አር ኳሊፊኬሽን ኤንድ ስኪል አለ፣ ኢንተርፕሬፈረንስ ሚል አለ። ሶ አሁን ፐርሰናል ኢንፎርሜሽን ምትለዋን ነው የምናስገባ። ስለዚህ እዚህ ላይ ሶርስ የምትለውን የት ላይ ነው ያገኘው የሚለውን ሲቢኢ ኬረር ሳይት የምትለዋን እንነካለን። ሲቢኢ ኬረር ሳይት ኦኬ። ከዛ ካንትሪ ኢትዮጵያ ላይ ሪጅን የሚላለ እሱ ላይ ማንዳቶሪ ነው አዲስ አበባ እንላለን። ኦኬ እዚህ ጋር ዞን ሰብሲቲ አለ። እሺ
ፒቪኦክስ የሚል አለ፣ ሀውስ ነምበር አለ። እሱ ግዴታ አይደለም ማስገባትም አለማስገባትም ትችላላችሁ። እሱን ደስ እንዳላችሁ ማድረግ ትችላላችሁ ማለት ነው። ካላችሁ ማስገባት ትችላላችሁ፣ አለማስገባትም ትችላላችሁ ማለት ነው። ፖስታል ኮድ የሚል አለ፣ እሱን መተው ትችላላችሁ፣ ማስገባትም ትችላላችሁ። ከዛ ስልካችሁን ማስገባት አለባችሁ። ስልካችሁ ግዴታ ነው፣ ብትጠሩም በስልካችሁ ስለሆነ ይህን ግዴታ ስለሆነ ማስገባት አለባችሁ ማለት ነው። ኦኬ። ሌላኛው እዚች ጋ ፕሪፌር ሎኬሽን ኦፍ ወርክ የምትሰሩበትን የት ነው መስራት የምንፈልገው የሚለውን እሷን ክሊክ እናደርጋለን። ዚች ሰርች ቦታ አለች፣ እሷን ክሊክ እናደርጋለን። እሷን አንዴ ክሊክ እናደርጋለን። ኦኬ፣ እንደዚህ ይመጣልናል። እዚህ ላይ ሰርች እናደርጋለን ማለት ነው። ለምሳሌ እኔ አዲስ አበባ ልበለው። ኦኬ፣ ስለዚህ እዚህ ላይ መጻፍም አለመጻፍም እንችላለን። ስለዚህ ምንድን ነው ለምሳሌ ጎል በለው፣ እዚህ ጋር አዲስ አበባ ብዬ ነበር፣ ግን ጎል በለው እና ሲለ ኦኬ፣ ቅድም አዲስ አበባ እያስጽፈው አላመጣልኝ ነበር። ስለዚህ ምንድን ነው የምታደርጉት? ባዶ ዝም ብላችሁ ሳጽፉ ጎ የምትወራ ብቻ ትነካላችሁ ማለት ነው። ከዚህ ውስጥ እናንተ ትመርጣላችሁ ያለበትን መስራት የምትፈልጉበትን ትመርጣላችሁ ማለት ነው። ኦኬ፣ ስለዚህ ኔክስት እያላችሁም እዚህ ላይ ኔክስት እያደረጋችሁ ማየት ትችላላችሁ። ስለዚህ እኔ ይችን ምረጣ ዝም ብዬ ኦኬ፣ ይችን ሊስት ኔክስት የምትለዋን ስንነካ እያችሁት አይደለ? እንደዚህ ያመጣልናል። ስለዚህ ከዚህ ላይ ለምሳሌ ዌስት አዲስ አበባ የሚለውን ንብረት እችን ክሊክ ላርጋት። ኦኬ፣ ክሊክ ሳረገው ራሱ ያስገባዋል ማለት ነው። እዚህ ጋር ኩዊክ ሰሌክት የምትላለች እሷን ሰሌክት ስታደርጓት ያስገባላቸዋል ማለት ነው። ኦኬ፣ ቀጥታውን አስገብቶልኛል ማለት ነው። ያያችሁት እዚህ ላይ እንደምታዩት እንደዚህ ሰርች አድርጋችሁ ካላስገባችሁት ሻይላችሁ አይቀበላችሁ። ስለዚህ አሁን ባሳየኋችሁ መሰረት መሙላት ትችላላችሁ ማለት ነው። ኦኬ፣ እስክሮል ታደርጉና እዚህ ላይ ሞባይል ቁጥራችሁን ታስቀምጣላችሁ። ኦኬ፣ ከዛ እዚህ ላይ ታይም ኦፍ ኮል የሚደወልበትን ትመርጡለታላችሁ። እዚህ ላይ ክሊክ ስታደርጓት ይህን ያለ ጋ ያለ ቲንግ አለ፣ ኤቭሪቲንግ አለ፣ ኢቭኒንግ አለ፣ ዊክ ኤንድስ አለ። ስለዚህ እኔ ኤኒ በማንኛውም ሰዓት አልኩትኝ። ኦኬ፣ ስለዚህ እዚህ ላይ ቅድም አፕሎድ ያደረኩት አለ። ሌላ አናዘር ብጨምር ደግሞ አታች አድ አናዘር ዶክመንት የሚል አለ። እዚህ ላይ ይህንን አድ የሚለውን ክሊክ እናደርግና ሌላ መጨመር እንችላለን ማለት ነው። ሶ እዚህ ጋር መጣልኝ። ስለዚህ ሰርች አርዬ ለምሳሌ የስምንተኛ ክፍል ማስገባት ይፈልግ። በነገራችን ላይ ወይ በፒዲኤፍ ነው ወይ ቦርድ ነው የሚቀበላችሁ። ስለዚህ በጄፒጂ አይቀበላችሁም። ስለዚህ እኔ በፒዲኤፍ ስላስቀመጥኩኝ የስምንተኛ ክፍልን በፒዲኤፍ አስቀምጫለሁ። እናንተም በፒዲኤፍ ማስቀመጥ ትችላላችሁ። ወርዱን ወደ ፒዲኤፍ እንዴት ነው መቀየር የሚቻለው የሚለውን እሱ ላይ ዩቲዩብ ላይ ለቀቅ ያለው እሱ ላይ ማየት ትችላላችሁ። ወርድን ወደ ፒዲኤፍ፣ ፒዲኤፍን ወደ ወርድ እንዴት መቀየር እንደሚቻል አሳይቻለሁ። እሱ ላይ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ምንም አያጨናንቃችሁ። ያልገባችሁ ነገር ካለ ኮሜንት ላይ ጽፉልኝ ያላችሁ። ስለዚህ ከዚህ ላይ ዲስክሪፕሽን መጻፍ ይቻላል። ኦኬ፣ ስለዚህ ከዚህ ላይ ስምንተኛ ክፍል ሰርቲፊኬት ይላል፣ ኮስት ሸሪንግ ይላል፣ ኤክስፒሪየንስ ሌተር ይላል። ስለዚህ ስምንተኛ ክፍል ነው የሚለው ይህን አስገባለሁ። ከዛ ወጠል አፕሎድ እለዋለሁ ማለት ነው። አፕሎድ ኦኬ። ስለዚህ አፕሎድ አደረገልኝ። እዚህ ላይ እንደምታየት ሁለት አስገባው ማለት ነው። ኦኬ፣ ስለዚህ ሌላ ደግሞ
ሌሎች ዶክመንቶችን ማስገባት ምንፈልግ እንደዚሁ አድያንን እናስገባለን ማለት ነው። ለምሳሌ እኔ የዲግሪን ነው ማስገባት ምንፈልገው። ኦኬ፣ ይህን ማስገባት እፈልጋለሁ። እሺ፣ ኦኬ። ስለዚህ ከዚህ ላይ ፋይል ታይፕ የምትለው ላይ መምረጥ አለብን። ኢንዱኬሽናል ሰርተፊኬት ብየዋለሁ። ስለዚህ ይህንን እመርጥለታለሁ። ኦኬ፣ ስለዚህ አፕሎድ እለዋለሁ ማለት ነው። ኦኬ፣ ስለዚህ ዶክመንት ሀዝ ቢን ሰክሰስፉሊ አፕሎድድ ብሎኛል። ሌላም መጨመር ከፈለኩ እንደዚህ መጨመር እችላለሁ ማለት ነው። ኦኬ፣ ስለዚህ አስፈላጊ የሆኑ ዶክመንቶችን እዚህ ላይ አሁን ባሳየኋቸው መሰረት ታስገባላችሁ ማለት ነው። ኦኬ፣ በዚህ መንገድ ማስገባት ይቻላል ማለት ነው። ለምሳሌ ሲ ሌላ አንድ አዘር ብዬ ላስገባ። ኦኬ፣ ሌላ ሲን ላስገባ እና ኦኬ፣ አዘር ዶክመንት ልበለው። እሺ ኦኬ፣ እንደዚህ ከጨረስን በኋላ ኔክስት የምትለው እንነካለን። ኔክስት ማለው እንግዲህ እዚህ ላይ እንደዚህ ያመጣልናል። ስለዚህ እዚህ ላይ ሌላ ስቴፕ አለው፣ እሱን እናያለን። ኦኬ፣ ከዛ እዚህ ላይ የሰራችሁበት የስራ ልምድ ካላችሁ እዚች ላይ አድ ምልክቷን ነክታችሁ ማስገባት ትችላላችሁ። እዚች ላይ አድ ምልክት አለች። ኦኬ፣ ስለዚህ እዚህ ላይ አድ የሚል አለ። እዚህ ላይ የሰራችሁበትን ድርጅቱን ጽፋላችሁ፣ ስታርት ዴት፣ ኢንድ ዴት፣ እነዚህ ትሞላላችሁ። እዛ በመቀጠል እዚህ ላይ አድ ዮር ኳሊፊኬሽን የሚል አለ። እዚህ ላይም ስኪል አለ። ሌሎች ተጨማሪ ስኪሎች ካሏችሁ እነሱን ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ላይ አድ ዮር ኳሊፊኬሽን የሚል አለ። እሱን ችን አድ የምትለዋን እንነካና ሰከንዳሪ ኢንዱኬሽን የሚል አለ። እዚህ ላይ ችን ክሊክ ስናደርጋት ሃየር ዲፕሎማ የሚል አለ። ፕራይማሪ ኢንዱኬሽን፣ ሃየር ኢንዱኬሽን፣ ሰርቲፊኬሽን፣ ባችለር ዲግሪ፣ ዲፕሎማ እነዚህ ያሉ እነሱ መርጣችሁ ማስገባት ነው ማለት ነው። እነዚህን መሙላት እንችላለን። አሁን በዚህ ስቴፕ ሌላ ስቴፕ ስላለ እሱን ስለማያመጣለን ምን እናደርጋለን? ይህንን ሴቭ ምን እናደርጋለን? እዚህ ላይ ጄኔራል የሚለው ላይ እንገባለን ማለት ነው፣ ያችኛዋን ስቴፕ ለማምጣት። ስለዚህ ያችኛዋን ፎርም እንድትመጣልን ለማድረግ ምንድን ነው ጀነራል ምንትለዋል እንመካለን። ጀነራል ኦኬ ኦኬ። ጀነራል የሚለውን ስነካው እንደዚህ ይመጣል። እዛ ማይ አካውንት ምትለዋል እንነካለን። ማይ አካውንት ኦኬ። ስለዚህ እንደዚህ ሲመጣልን እንደገና ልናስገባ ነው ማለት ነው። የቀድሞን ሴቭ አላረገው። እሺ፣ እዚ ላይ ፋዘር ኔም ቅድም አላስገባንም ነበር፣ አሁን ማስገባት አለብን። ኦኬ፣ ሶርሱንም ልክ እንደ ቅድም ውስጥ ቢኬረር። እሺ፣ ጎ እንለዋለን። ያው እንደ ቅድሙ ነው። ኦኬ፣ ኔክስት። እሺ፣ ሞባይል ናምበር
anytime. ኦኬ ስለዚህ አሁን ምንድነው አዳና ዘሬ ቅድሞችን አለያዛቸው ማለት ነው እንደገና አድ ብለን ቅድም ያስገባነው መሰረት እናስገባለን ማለት ነው ኦኬ እዚህ ላይ ሎኬሽን ብለው ካልመረጣችሁት እናንተ የምታስገቡትን አይይዝላችሁም ስለዚህ ቅድም ያሳየኋችሁ መንገድ ሰርች ብላችሁ ነው ማስገባት ያለባችሁ ማለት ነው ኦኬ ስለዚህ እዚህ ላይ እናስገባለን እሺ ያው እንደቀደሙ ነው አፕሎድ ለዋለሁ ኦኬ አፕሎድ አድርጎልኛል አሁንም ሌላ ተጨማሪ አስገባለሁ እሺ educational certificate upload okay ሌላ ተጨማሪ okay አሁን ጨርሻለሁ ማለት ነው እዚህ ላይ ያስገባዎቹ አሉ ስለዚህ ምንድነው እናደርገው ሴቭ ማለት አለብን ሴቭ ምትራው መንከታ አለብን ወደ ቀጣዩ ለመሄድ ሴቭ ካላል ነው ሶ እዚህ ጋ አሁንም መጡን ፐርሰናል ኢንፎርሜሽን ኳሊፊኬሽን ኤንድ ስኪል አለ ስለዚህ አሁን ኳሊፊኬሽን ኤንድ ስኪል የምትለዋን እንሞላለን ኦኬ እሺ ስለዚህ እዚህ ላይ የተሳሳታችሁት ካለ ማስተካከል ትችላላችሁ ቅድም አባቴንም የግራንድ ፋዘርም ሁለቱ ተመሳሳይ ነበረ እዚህ ላይ አስተካክያለሁ ስለዚህ እዚህ ላይ ማስተካከል ትችላላችሁ ማለት ነው ይህንን ሴቭ ካልን በኋላ ኳሊፊኬሽን ኤንድ ስኪል ላይ እንሄዳለን እዚህ ጋር ኳሊፊኬሽን ኤንድ ስኪል የምትለዋን እነካለን ኦኬ ስለዚህ እንደዚህ ያመጣልን እዚህ ላይ የስራ ልምድ ካላችሁ እዚህ ላይ ማስገባት ትችላላችሁ ሌላ አዲሽናል ስኪል ካላችሁ እዚህ ላይ ማስገባት ትችላላችሁ ኦኬ ስለዚህ አድ ኳሊፊኬሽን የምትለዋን ክሊክ እናደርጋለን ኦኬ ስለዚህ እዚህ ላይ እቺን እንነካና ሃየር የእናንተን ታስገባላችሁ እኔ ለምሳሌ ዲግሪ ስለሆነ ሃየር ኢንዲኬሽን የምትለውን አስገባለሁ እሺ ቢኤ ባችለስ ዲግሪ ነው የመረጥኩለት ይሄ ዲግሪ ነው ያለኝ ኦኬ ዴት ኦፍ ሪሲፕት እዚህ ላይ ታስገባላችሁ ኦኬ ስለዚህ ሰርተፍኬቱን የተቀበልንበት ነው ይሄ የተቀበላችሁበትን ዓመተ ምሕረትና ዴት መንዙን ታስቀምጣላችሁ እዚች ላይ አዲሽናል ኳሊፊኬሽን ዲቴይልስ የምትላለች እሷን ክሊክ እናደርጋታለን ኦኬ እንደዚህ ሲመጣልን እዚህ ላይ እንጽፋለን ለምሳሌ እኔ አካውንቲንግ ነው ሎድ ያደርጋል ያው የተወሰነውን ስጽፍለት አካውንቲንግ ይላል ስለዚህ አሁን እዚህ ጋር ከዚህ ላይ ዳታ ቤዛቸው ላይ ያለውን ካልመረጣችሁላቸው ዳታ ቤዙ አይቀበላችሁም አክሴፕት አያደርግላችሁም ስለዚህ እኔ አካውንቲንግ ነው ያልኩት አካውንቲንግ ነው ያለኝም አካውንቲንግ የምትለዋን መርጣለሁ ከዛ መቀጠል ኦኬ ብዬ እሄዳለሁ ማለት ነው ኦኬ እንደዚህ ካልመረጥ ነው ያስቸግራል ዛሩ ራሱ ላይ ያሉትን ሊስቶችን
በዚህ መንገድ ማስገባት አለብን ማለት ነው። አሁን ስለዚህ ይህንን ጨርሰናል። ለዛም ቀጥል ሴቭ ምትለዋል እንዳትረሱ፣ ሴቭ ማድረግ አለባችሁ። ሴቭ ካላላችሁት የሞላችሁትን አይዝላችሁም ማለት ነው። ስለዚህ አሁን ሴቭ አድርጌ ጨርሻለሁ። እንግዲህ እዚህ ላይ ቅድም እንደነገርኳችሁ የስራ ልምድ ካላችሁ እዚህ ላይ አድ ምልክቷን ዲቴል ኤምፕሎየር የምትለዋን ነግታችሁ ታስቀምጣላችሁ። ሌላ ስኪል ካላችሁ እዚህ ላይ ማስቀመጥ ትችላላችሁ። በዚህ መንገድ ከጨረሳችሁ በኋላ አሁን ይህን ከጨረስን በኋላ ምንድን ነው ኖርማሊ አሁን አስገባን እንጂ መረጃችንን አፕላይ እስካሁን አላደረግንም። ይህን ሁሉ ጊዜን ሁሉ የፈጀ ነው መረጃችንን አስገባን እንጂ ዳታ ቤዛቸው ላይ እስካሁን አፕላይ አላረግንም ማለት ነው። ስለዚህ አፕላይ ለማድረግ ምንድን ነው የምናደርገው? ጆፕ የምትለዋን ክሊክ እናደርጋለን። ኦኬ፣ ስለዚህ ጆፕ የምትለዋን እንነካለን። ኦኬ፣ ስለዚህ እንደዚህ ያመጣልን። ስለዚህ እዚህ ጋር እዚች ላይ ቀስቷን ክሊክ እናደርግና ያስመርጠናል። ሲንስ የስተርዳይ ላስት ስሪ ዴይስ ላስት ፋይቭ ዴይስ እያለ ይቀጥላል። ብዙ ነገሮች አሉ። ስለዚህ እኔ ሲንስ የስተርዳይ የምትለዋል ችን እነካለሁ ማለት ነው። ከዛም ቀጠል ጎ የምትለዋል እነካለውኝ። ኦኬ እንደዚህ ያመጣልናል። ስለዚህ እኛ የምንፈልገው ላይ አሁን ለምሳሌ ኦርጋናይዜሽን የሚላል አዳማ ዲስትሪክት እዚህ ጋር አለ። አዳማ ዲስትሪክት ባንክ ትሬኒ የሚላለ መቱ የሚላለ የምትፈልጉት ቦታ ላይ እናንተ ትፈልጋላችሁ። እኔ ለምሳሌ ኔክስት ልበል እና ሌላ ኔክስት ማለት ከፈለግን እዚህ ላይ ይችን እንነካለን። ሻሸመኔ የሚል አለ፣ ሌሎችም አሉ። ባህር ዳር ዲስትሪክት የሚል አለ፣ ማርቆስ ዲስትሪክት አለ፣ ጂጂጋ። እሺ አሁንም ቀጣይ ክሊክ አደርጋለሁ። እሺ ደሴ ዲስትሪክት አለ። እኔ አዲስ አበባን ስለምፈልግ እሱን ነው የምፈልገው። ደሴ ዲስትሪክት፣ ወቤ ዲስትሪክት። እሺ አሁንም ቀጣይ ነካለሁ። እሺ በነገራችን ላይ ኮኔክሽን በጣም ነው የሚፈልገው፣ አሰልቺ ነው። ትንሽ አዝግ ነገር ነው ዌብሳይታቸው። እሺ ስለዚህ እኔ ይሄንን ላድርግ። እሺ እዚህ ላይ ወይ ዳብል ክሊክ ማድረግ እንችላለን፣ አለዛ ይችን ክሊክ አድርገን እዚህ ላይ አፕላይ ምትላለች። እዚህ ላይ ማውዝ ውስጥ አስቀምጧል አፕላይ ነው ትላለች። ቲክ አድርጌ ወይ ዳብል ክሊክ ወይም ይችን አፕላይ ምትለዋል መንካት እንችላለን። ስለዚህ ዳብል ክሊክ አደረኩት። ኦኬ ስለዚህ መረጃው እንደዚህ ያመጣልናል። ይህን ይመስላል። እዛ መቀጠል ከዛይን ሁሉ መረጃ ካየን በኋላ አፕላይ ነው የምትላለች፣ እሷን ክሊክ እናደርጋለን። ክሊክ አደረኩት።
Kuratına aragin, tıkkına muhalici, uçutun adırat, uvetin angıci, güzüce.